የመረጃ ነፃነት ቀን በ74ኛው የተባበሩት መንግስታት ጠቅላላ ጉባኤ በየዓመቱ እንደሚከበር መወሰኑ ይታወሳል። ዘንድሮም በኢትዮጵያ ለ4ኛ ጊዜ ባለም አቀፍ ደረጃ ለ6ኛ ጊዜ እንደሚከበር የኢትዮጵያ ህዝብ እንባ ጠባቂ ተቋም አስታውቋል። በዓሉ ባለም አቀፍ ደረጃ ለ6ኛ ጊዜ በአገራችን ደግሞ ለ4ኛ ጊዜ ይከበራል ማለት ነው። ዓለም አቀፍ መሪ ቃሉ ዓለም አቀፋዊ ነው። The right to know building back better with access to information በሚል የተቀመጠ ነው። ወደኛ ትራንስሌት አደረግነው በዚህ መሪ ቃል ባለም አቀፍ ደረጃ ተከብሯል። በእኛም ደግሞ ለማክበር በዝግጅት ላይ እንገኛለን። የመረጃ ነፃነት ቀን የሚከበርበት ዋናው ምክንያት የመረጃ ነፃነት ፖሊሲ የሌላቸው ሀገራት የመረጃ ህግና ፖሊሲ እንዲያወጡ ያስችላል። እንዲሁም በአንድ ሀገር ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ችግሮች ሲያጋጥሙ መረጃን ለዜጎች በተገቢው መልኩ ማድረስ እንደሚገባ ትኩረት ለመስጠት ያለመ መሆኑ ተገልጿል። ሌላ ባለም አቀፍ ደረጃ የባህል ሲከበር አንዱ መሰረታዊ ምክንያት ምንድነው? እስከዛሬም ድረስ የመረጃ ነፃነት ህግ የሌላቸው ሀገራት አሉና ህግና ፖሊሲ የሌላቸው ሀገራት ህግና ፖሊሲ እንዲያወጡ ያወጡትም ደግሞ ዘወር ብለው በተዘጋጀው የመረጃ ነፃነት ህግ መሰረት እየተንቀሳቀስኩ ነው የሚለውን ነገር እንዲገመግሙና እንዲፈትሹ ለማስቻልም እንዳንድ ምክንያት ተወስዷል ማለት ነው። መረጃ በተለይም ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ቀውሶች ባጋጠሙበት ጊዜ ለዜጎች እጅግ መሰረታዊ ጉዳይ መሆኑን መንግስታት እና አስፈጻሚዎች በሙሉ አውቀው እንዲንቀሳቀሱ አጽንኦት ለመስጠት ሲባል ባለም አቀፍ ደረጃ ይሄ ባል በየአመቱ እንዲከበር ገፊ ምክንያቶች ሆነ ወይም አስፈላጊ ናቸው ተብለው በእነዚህ ጉዳዮች ምክንያት እንዲከበር ሆኗል ማለት ነው። በኢትዮጵያ ለ4ኛ ጊዜ ህዳር 18 ቀን የሚከበረው የመረጃ ነፃነት ቀን በሶስት ዋና ዋና ጉዳዮች ላይ ያተኮረ እንደሆነም ተነግሯል። አንደኛው የመረጃ ነፃነት ህገ መንግስታዊ መብት መሆኑን ለማስገንዘብ ነው። ለመንግስት አካላትም ለህብረተሰቡም ለሚመለከታቸው ባለድርሻ አካላትም በሙሉ አያውቁትም ሳይሆን የሁሉ ጊዜ ተግባር ቢሆንም ለዚህ አጽንኦት ለመስጠት ነው። ህገ መንግስታዊ መብት ነው የሚለውን ለማተኮር ነው። ሁለተኛው ህጉ ለሁሉም የመንግስት አስፈጻሚ አካላት ላይ የሚተገበር ወይም ደግሞ በእነሱ ላይ የሚሰራ መሆኑንም እንዲሁ ትኩረት ለመስጠት በማሰብ ነው። የመረጃ ነፃነት ህጉን ተግባራዊ ማድረግ የሚመለከተውና የማይመለከተው የሚባል የመንግስት አካል የለም። ሁሉም አስፈጻሚዎች ላይ ሁሉም የመንግስት አካላት ላይ የሚሰራ መሆኑን አትኩረት ለመስጠት ሁለተኛው ዓላማ ተደርጎ ተወስዷል ማለት ነው። ሶስተኛውና የመጨረሻው የመንግስት አካላትና ባለስልጣኖቻቸው ሰዎች መረጃ የመጠየቅ የማግኘትና የማስተላለፍ መብቶች ያላቸው መሆኑንና ይሄንንም ማወቀው አክብረው መንቀሳቀስ ያለባቸውን አጽንኦት ለመስጠት በሚል በእነዚህ ሶስት መሰረታዊ ግቦች አላማዎች አማካኝነት አንዳንድ ተቋማት መረጃን ለሚመለከታቸው አካላት በሚከለክሉበት ጊዜ የእንባ ጠባቂ ተቋም አስፈላጊውን ክትትል እያደረገ እንደሚገኝ ነው የተገለጸው። የመረጃ ህግና ፖሊሲ መርሆዎች እንዲከበሩ በትኩረት እየተሰራ መሆኑም ተነስተዋል።